ሰላም ሰላም እንዴት ናችሁ ውድ የሂላል ገበታ ተከታታዮች ዛሬም እንደተለመደው ቆንጆ ሆነ የልጆች ምግብ ቪዲዮ ተገናኝተናል ዛሬም ማሳያችሁ ለልጆች ምሳ አማራጭ የሚሆነንን ቆንጆ የምግብ አይነት ነው ቪዲዮውን እንደምትወዱት ተስፋ አደርጋለሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉት ቪዲዮውን ከመጀመራችን በፊት ሂላል ገበታን ሰብስክራይብ አድርጉ ሰብስክራይብ ስታደርጉ የደውል ምልክት ተጭናችሁ ኦል የሚለውን ምረጡ የምሰራው ቪዲዮ በቶሎ ይደርሳችኋል ስራዬን ስጀምር ድስቴን እጥድና ትንሽ ዘይት አግላለሁኝ ዘይቱ እስከሚገልልን ድረስ አነስ ያለ ቀይ ሽንኩርት አንድ ፍሬ ማለት ነው እሱን ከትፈን እናዘጋጃለን ዘይቱ አሁን ግሎልናል ሽንኩርቱን እጨምራለሁኝ ሽንኩርቱ እየበሰለ ቲማቲሙንም ከተፈ ያዘጋጃለሁኝ ግማሽ ቲማቲም ነው የተጠቀምኩት ሽንኩርቱ በሰል ካለልኝ በኋላ ቲማቲም ጨምርና በደንብ አበስላቸዋለሁ ማለት ነው። በመቀጠል ስኳር ድንች አስፈልገኛል። ስኳር ድንቹን ልጬ ከትፌ አዘጋጃለሁኝ። አሁን እንደምታዩት ሽንኩርቱና ቲማቲሙ አንድ ላይ ጠብስ ብሏል በመቀጠል ቀደም ያዘጋጀሁትን ስኳር ድንች ጨምራለሁኝ ስኳር ድንቹን ከጨመርን በኋላ ውሃ ምናምን ከማድረጋችን በፊት ጣዕም እንዲኖረው አንድ ላይ ጠብስ እናደርጋለን ስኳር ድንቹን አንድ ላይ ጠበስ ካደረግነው በኋላ ውሃ ጨምርበታለሁኝ ስኳር ድንቹ በደንብ እንዲበስልልኝ ማለት ነው ልክ እንደምታዩት እንግዲህ ውሃ ጨምሬ ከድነዋለሁኝ በደንብ ይበስልልኛል ስኳር ድንች በነገራችን ላይ በጣም ቶሎ የሚደርስ ከድንችም በጣም በፈጠነ መልኩ በቶሎ የሚደርስ የምግብ አይነት ነው አሁን እንደምታዩት እየበሰለ ነው ከዛ መጨረሻ ላይ ትንንሾቹን ፓስታ አድርጋለሁኝ የልጆች ፓስቴሪ ማለት ነው ከዛ ፓስቲኒውን ከስኳር ድንቹ ጋር አንድ ላይ ትንሽ ጠበስ ካደረኩትኝ በኋላ ውሃ ከልስና አንድ ላይ እንዲበስል አድርጋለሁኝ
በመጨረሻ እንደምታዩት እንግዲህ ቆንጆ ሆኖ በስሎልኛል አሁን አወርደዋለሁኝ አከስክጂ አቅርቤዋለሁ እንደምታዩት በጣም ቆንጆ የምሳ አማራጭ ነው ልጆቻችሁ እንደሚወዱት ተስፋ አደርጋለሁ ሰርታችሁ ሞክሩት የዛሬን ቪዲዮ እዚህ ላይ ጨርሻለሁ ቻናሌን ላይክ ሼር ሰብስክራይብ ማድረግ አትርሱ ስለተከታተላችሁኝ አመሰግናለሁ ቻው ቻው